ሰላም ሰላም፣ የነባሪ ዩቲዩብ ቻናል ተከታታዮች፣ በዚህ ቻናል ስለተለያዩ ሳይንስና ቴክኖሎጂ የሆኑ ወሬዎች የሚቀርቡላችሁ ይሆናል። ከእናንተም ደግሞ የሚጠበቀው አሁኑኑ ቻናላችንን ሳብስክራይብ፣ ሼር እንዲሁም ኮመንት ማድረጋችን እንዳትረሱ። እዚህ ጋር የተመለከታችሁ ነዋ፣ እነሱም መፈጸማችሁን እንዳትረሱ። እንዲሁም ቻናላችንን ቄል አድርጓት፣ ከዛ ደውል ምልክቷን በመጫን ቤተሰብ ልትሆን ይችላላችሁ በዚህ ቻናል። እና በዚህ ቻናል የሚቀርበው ሳይንስ፣ ቴክኖሎጂ ኤንድ ኢንተርቴንመንት ነው። እና በዛሬ ቪዲዮችን ለጀማሪ ዩቲዩበሮች ላይክ እንደኔ ማለት ነው፣ እንዴት ነው ቪዲዮ ኤዲት የሚያደርጉት? ምን አይነት ቪዲዮ ኤዲተር የሚጠቀሙት? በጣም ነፃ ይሆናል። እሱም በአንደኛነት የምጠቀመው ወንደር ሼር ዲሞ ክሬተር ነው ማለት ነው። እና እሱን እጠቀማለሁ በአንደኛነት። እና ሎጊክ ወይም ወተር ማርክ አለበት። አብዛኛው የኔ ቪዲዮ ኤዲት ማድረግበት የምታውቁት በዛ ነው። ፍሎራም አለ፣ ነፃ ነው። እሱን ደግሞ እንዴት እንደምታወሩት ደግሞ አስታውሱኝ እና በኮመንት ከጻፋችሁ ላስታውስ ትችላለሁ። ብዙ ቪዲዮ እንዲሆን እንደዛ አደርጋለሁ ብዬ የራሰው ነው። ቆይ አደርጋቸዋለሁ። የሆነ ሰው አይ ቲንክ አላውቅም ቪዲዮ እንዴት ነው ሪከርድ የሚደረገው ብሎ ጠይቆኛል። አሳየዋለሁ፣ ችግር የለው እንትን እላለሁ። አይቼ አሁን የሚመጣው ሐሙስ ወይ እሁድ እለቃለሁ፣ ችግር የለው። ከእናንተ የሚጠበቀው አሁኑኑ ቻናላችንን ሰብስክራይብ ማድረግ ነው። በዛሬ ቪዲዮችን እንዴት ነው ቪዲዮ ኤዲት የምናደርገው፣ ምን አይነት ቪዲዮ የምንጠቀመው የሚለውን ነገር ነው የምንመለከተው። ያለ ወተርማርክ በጣም ገራሚ ጸደይ የሆነች አፕናት ወይም ሶፍትዌር ናት። እሷን እንዴት እንደምትጠቀሙ እንዲሁም በስልካችሁ ደግሞ በቀጣይ ቪዲዮ ለቃለሁ። በስልካችሁ ደግሞ ምን አይነት ኤዲተር ብትጠቀሙ እንዲሁም የገርማችሁ ቅርብ ጊዜ እንዲሁም ለቀዋለሁ። ስክሪን ሪከርድ ታደርጋለች፣ በዞም ቪዲዮ ኤዲት የምታደርግ አፕሊኬሽን አስታውቃቸዋለሁ። ቅጭ ምርጥ የሆነች አፕሊኬሽን ናት። እንዴት እንደምትጠቀሙ አሳያለሁ። አሁን ቀጥታ ወደ ስራችን እንደገልጽ የሞከርኩት መሰረት እንዴት ነው ገራሚ የሆነች አፕሊኬሽን ናት። እሷ ሞባይል ቪዲዮ ኤዲተር ነው የምትባለው። እሷ ነገር እንዴት ነው የተጠቀምከው? እንዴት ነው ያየከው? እንዴት ነው ኦርደክ የተጠቀምከው? እኛ ሞባይል ቪዲዮ ኤዲተር ብለን በኮምፒውተር እንትን ላይ ጉግል ክሮም ላይ እዚህ ጋር ገብታችሁ ብትመለከቱት፣ ቆይ ላሳያችሁ። በእርግጥ ሞባይል ቪዲዮ ኤዲተር ዳር ቆይ ያው እናመጣለን። አፕሊኬሽኑ እንዲሆን እንደዚህ ነው የሚመስላችሁ። ይሄኛው ሮንግ ነው በነገራችን ላይ አፕሊኬሽኑ በዚህ አይደለም እኔ ያወረድኩት። በዲስክሪፕሽን መልክ ልታገኝ ይችላላችሁ። በቀጣይ ቪዲዮ መጀመሪያ እንዴት ኤዲት እንደማድረግ ላሳያችሁ። ወደ ውስጥ እንገባለን፣ ወደ አፕሊኬሽን ውስጥ። አፕሊኬሽን ሞባይል ቪዲዮ ኤዲተር ነው የሚባለው። 15 ፕላስ ነው፣ 15 ፕላሱ ነው ያወረድኩት። እዚህ ጋር እንደምትመለከቱት ምንም የለውም፣ ክራክም አለው። ክራኩ እንዲጠፋ ደግሞ እንዴት ማድረግ እንደምችሉ ደግሞ ሰርች ያሉ ከዛ በቃ ያው እንዲህ ነው ሲከፍትላቸው ምናምን እንዲህ ነው እና አሳያቸዋለሁ። ከዛ አድርስ ለምሳሌ አንድ ፊልም አንድ ቪዲዮ ሰርች አሁን ለምሳሌ እንትን ሰርች ዳውንሎድ ውስጥ ቴሌግራም ይሄኛው ገንዘብ የለኝም 20 ሊሽን እሱን ላሳይ እሷን ወደዚህ እንዲህ ማስጠጋት ትችላላችሁ። እዚህ ጋር አሁን ለምሳሌ በዚህ ስቴጅ ይሁን ችግር የለውም። አባዬ አሁን ይሄኛው ደብል ማድረግ አሁን እዚህ ጋር ሳውንድ አለ። አሁን ሳውንዶችን ማውረድ ትችላላችሁ እንዲህ እያደረጋችሁ። እኔ ማውረድ አልፈልግም እና ሞር ኢንተርኔት ፍጥነት ይፈልጋል። በነገራችን ላይ ድምፄ ላይሰማችሁ ይችላል። ብዙ ኢንተርኔት ፍጥነት ይፈልጋል ለማውረድ ማለት ነው። እና ሙዚቃ ሁሉም አሉ እና ኢንተርኔት ፍጥነት በጣም ነው ፈልጉት። ፍጥነት ከሌለ ያው አይሆንም። ኢንትሮችም አሉ እንደምትመለከቱት፣ የቪዲዮ ኢንትሮችም አሉ። እነሱን ከእናንተ የሚጠበቀው ማውረድ ነው። ፍጥነት ካላችሁ የዋይፋይ እኛ ጋር ፍጥነት የለንም። ለዛ ነው አሁን ለምሳሌ ይሄኛውን ከፈለግኩኝ እዚህ ጋር መጨመር ከፈለግኩኝ እሷን እነካና አፕላይ ሰሌክት ትለዋል። ከዛ ከመጀመሪያ ሳልጀምረው ራሱ ይበናል። አባዬ 10 ብር ስጠኝ። ይሄ ቀጠልም እንዴት ከፈለግኩኝ ሴሌክት አፕላይ ይለዋል በደብል ማለት ነው።
አባዬ አባዬ አስር ብር ስጠኝ። ታች ይወረደ ነው ብራ ቢሮ እንዴ? 8 ብር ምን ያረጋል? 6 ብር 4 ብር ፌቨሪት ያለ ፊዘር አለ። አሁን ለምሳሌ ይሄኛው ልሰደና ላሳያቸው። አፕላይ ሴሌክት ካልኩኝ በኋላ ኢ ሶም ቆራጥ እና እንካው ለት አያቸው። አሁን ለምሳሌ ደብዘዝ እንዲል የሶፊት በደላይ እንዳይታ ከተባለ አፕላይ ሴሌክት ካልን በኋላ እዚህ ጋር እንዲው አፕላይ ሴሌክት አያቸው። ምንም ፊቱ እንዳይታ አያቸው። አባዬ አባዬ ፊቱ ምንም እንዳይታ ተደረገ። እንደዛ ኤዲት ልታዩ ይችላል። ኖይዝ አለ በቃ ዲስ እንትኑ አፕሊኬሽኑ እንዲ በቃ እንዳይታይ ብዙ ደብዘዝ እንዲል ከፈለገን ሴሌክት አፕላይ ካልነው በኋላ ጭራሽ እንዲ ነው ደብዘዝ ነው በቃ። አስር ብር ስጠኝ አያቸው። እንዳይታይ ተደረገ። 8 ብር አጀስትመንታል አጀስትመንት ላይ አሁን ለምሳሌ እንዲገለበጥ አሁን አፕላይ ሴሌክት ብለው ተገለበጠ። ሰውዬው ምን ያረጋል? 6 ብር ሰውዬው ተገለበጠ ማለት ነው። ሁለቱም በሁለቱም ማለት እንዲሆን ከፈለጋችሁ እንዴት አረጋጋችሁ? 4 ብር በቃ እንካ ሁለት ብዙ ሰው እንደዛ ስለጠየቀኝ ነው ይሄንን ቪዲዮ ላቀርብ የወሰንኩት። አርቲስት አለ አሁን ለምሳሌ ምን ብዬ ላሳያችሁ። አንድን ሰው ደብል ወይም ብዙ ለማድረግ ከፈለጋችሁ አፕላይ ሴሌክት ትላላችሁ። ትመለከታላችሁ። አባዬ አባዬ አስር ብር ስጠኝ። 8 ብር ብዙ ሰው ያደርጋል። ብሉርስ አለ፣ ከለር ፍርቴል አለ፣ ፍላይንግ ኦብጀክት ሲተመቻችሁ ግን እንዲህ አፕላይ ሴሌክት ማድረግ ነው። ከስራችሁ እንዲበሩ ምን ያደርግላል? ሲበሩ አይታቸዋል። እሺ ላይት ሊክድ ብርሃን ጨረር እንዲመጣ ከፈለግን እንዲህ ማስደረግ እንችላለን። አያቸዋ አራት ብር በቃ። በጣም የሚገርም አፕ ነው ሶፍትዌሩ እና ስለዙ እንዲሁ አፕሊኬሽኑ በቃ የሶፊት እንዳይታይ በቃ እንዳይታይ ከተባለ እሷን እንዲህ ትነኩና ሰሌክት ትላላችሁ። በቃ የሰው ፊት እንዳይታይ ከፈለጉ አንድ የሆነ ቪዲዮ እናንተ ብትሰሩ የሰው ፊት አይታይ ፊቱ እንዳይታይ ይፈልጋሉ። ዩቲዩብን እንዲሁ አትደቅ ከተባለ መልቀቅ ከፈለግ እንዲህ አደርገና ጭራሽኑ የእሱ የሰውየው ፊት ብቻ እንዳይታይም ማድረግ ትችላላችሁ። ሪትሮስ አለ አሁን ለምሳሌ እንደ ቀድሞ ያውና በተለያየ ከለር ደግሞ ያደርጋል። እዚህ ጋር አሁን የሰውየዎችን በተለያየ ከለር አስር ብር ስጠኝ አያቸዋ በተለያየ ከለር ያደርጋል። እቺኛው ደግሞ እዚህ ጫፍ ጫፍ ጥቁር እንዲሆን ያደርጋል። እንደምትመለከቱት ከሆነ 8 ብር ምን ያደርግላል? ሁለተኛ ደግሞ ስመጣ አሁን ለምሳሌ ይሄኛውን ከፈለገው አሁን ለምሳሌ እኔ አቤል ብርሃኑ ምናምን ሰብስክራይብ ጠየቀ ምናምን ሲል እንዲች ኢንትሮ ከትቼ አድ ከረንት አልኩኝ። አሁን ለምሳሌ መጨረሻ አካባቢ ውስጅ ላሳያችሁ። የዛን ጊዜ ይህ ሲያልቅ ሰበረው ማለት ነው። እንዲህ ቆርጦ ይጥላል። ይሄኛው ከተመቻቸው ይህንን ደግሞ ትወስዱና አፕላይ ከረንት ትላላችሁ። ከዛ ቀየረው ማለት ነው። እንደምትመለከቱት አሁን ተቀየረ። ሀምሳውን ለትስታት አያቸው። እንዲህ ነው የሚያመጡ። አባዬ ሞክሩት። ዋናው የእናንተ መሞከራችሁ ነው። ይሰራል። ያው ብዙ አይነት ደግሞ ቻቹትን የእናንተ በቃ ወሳኝ ነው። አሁን ለምሳሌ ይህንን ወስጄ ላሳያችሁ። አሁን ይህንን ወስጄ አለው ከወሰድኩኝ በኋላ ላሳያችሁ እንዴት እንደሆነ ያያቸው። ሙሉ በየ ምን ብዬ ልንገራችሁ፣ በጣም ገራሚ አፕሊኬሽን ነው። ዋና መሞከራችሁ ነው። ብዙ አለ ደግሞ የተለያየ አይነት እና ቴክስት መጻፍ ከፈለጋችሁ ከዚህ መርጣችሁ ነው። እንዲሁ የኔ ቪዲዮ ስትመለከቱ ቴክስት ጽፋል። አሁን ለምሳሌ ብዙ ቴክስቶችን ጽፋለሁ እዚህ ጋር ከዚህ እየወሰድኩ ነው ቴክስቶችን የምጽፈው። አሁን ለምሳሌ ይሄኛው እስቲ የኛው ቁጥር እንዲቆጠር ማድረግ እስቲ አሁን ከመጀመሪያው እናስጀምር ከዛን እስከ መጨረሻው እናድርግና ቁጥሩ ስንት ተስ እስከ ስንት ደቂቃ እንደቆየ ይናገራል። እና በዚህ መልኩ ነው። አባዬ አባዬ አስር ብር ስጠኝ። 8 ብር እየቆጠረ እንዴት ስንት ደቂቃ እየቆጠረ እንዴት። አሁን ደግሞ በተጨማሪ ኢንትሮም አለ። ኢንትሮን ደግሞ መጠቀም ትችላላችሁ። በርግጥ ያው እና አሁን ለምሳሌ ይሄ ኢንትሮ ስም ሙሉ ይላቸዋል። ስም ነባ ሪሌ ቲዩብ ብትሉ ይቻላል። በቃ አያቸዋ ኢንትሮ አሁን ደስ አይልም? እዩት
ስምንት ብር ምን ያደርግልሃል? ስድስት ብር አራት ብር አይበቃ? እንካ ሁለት። በጣም ገራሚ ነው። ስፒች ቢውልብስ አሁን ለምሳሌ የተናገረው ነው እንድች እዚህ ጋር እንከትና ወደዚህ እናመጣና ከዛን እሷን ደግሞ ዳይሬክሽን ማዞር እንችላለን። እንድቻ ያደረግን እዚህ ጋር ከሆነች እችኛን ደግሞ እችን አድርገን እዚህ እንከትና እዛ በቃ የሚያወራበት አፉ ላይ ለማድረግ ማለት ነው። አሁን ርዕሱ የፊልሙ ርዕስ ምናምን ከፈለጋችሁ እዛው ልታደርጉ ትችላላችሁ። እና አሁን ለምሳሌ በተጨማሪ በዋናነት ነግራችሁ የፈለጋችሁት የሆነ አሁን ለምሳሌ ኢንትሮ እና በቀጣይ ቪዲዮ እንትኖችን እንዴት ነው አሁን ለምሳሌ ግሪን እንትኖች አሉ አይደለ? ግሪን ስክሪኖች እነሱን እንዴት እንደተጠቀምኩ አሁን ለምሳሌ ሰብስክራይብ አድርጉኝ የምትል በተን፣ ላይክ አድርጉኝ የምትል በተን አሁን ለምሳሌ ይሄን ነው ልምረጥ። ከዛ ኦፕን ካልኩት በኋላ መጣልኝ አይደለ? በእርግጥ አፕሊኬሽኑ እሷን ሳብ እናደርግ እና እዚህ ውስጥ ከከተት ነው በኋላ ስትመለከቱት እዚህ ጋር እዩ። አስር ብስጠኝ እዚህ ጋር አሁን ስምንት እዚህ ጋር ትመለከታላችሁ። አረንጓዴ የሆነ ሁሉ ቦታ እንዳይታይ ተደረገ። ፎር ዛት እናንተ የሚጠበቅባችሁ እዚህ ጋር ትመጡ እና እዚህ ጋር በቃ እያሰመርኩት በአቅጣጫ አለ አይደለ? ኤችን ትነካላችሁ። ከዛ ታች ትመለከታላችሁ ክሮማ ኪይብ ትባላለች። እሷን ትነካላችሁ። ከነካችሁ በኋላ አፕሊኬሽኑ አለ። ቆይ ከዛ ክሮማ ኪ እንገባና አያችኋ፣ ወደዚህ ስገባ የሆነ መስቀል የሆነ ነገር አስገባል ወደዚህ መስቀል። ከዛ እሷን በቃ ምንም ጠቅ ታደርጋለች። የዛን ጊዜ አሁን ጠፋ ማለት ነው ክሮማቲው። ከዛ ወዲያውኑ ለምሳሌ እዚህ ጋር እናድርገው እና ከነገና እንመልከት። ክሮማቲው ማስተር ቀረ፣ በኬኒ ማስተር መሞከር ቀረ። ኬኒ ማስተር አይጠቅምም ማለት ነው። ስምንት ብር ተመቻቸዋ። በኢየሱስ ምን ያደርግልሃል? ስድስት ብር አራት ብር አይበቃ? ብዬ ነው በነገራችን ላይ ለማሳየት ብዬ ነው እንጂ በጣም ገራሚ አድርጌ ያሳያቸዋለሁ። አኒሜሽን አለ። አሁን ለምሳሌ እዚህ ጋር ንክተትና ላሳያቸው። ለምሳሌ ሲንሸራተት ላሳያችሁ። ጋውለት አያቸው ሲንሸራተት ወደዛ ሲሄድ ወደዛ ታንሸራተታላችሁ ማለት ነው። ከዛ ከጨረሰ በኋላ ወደዛ ታንሸራተታላችሁ። በዚህ መልኩ ነው የምታገኙት አፕሊኬሽኑ በቃ። ምን ብዬ ልንገራችሁ? ዙምም አለ እንደው ከተመቻችሁ። ዙም ወይ ሶሪ፣ አድ ኦል ጋራንት፣ አድ ጋራንት ካልኩት በኋላ ኢት አይመችም። በዚህ መልኩ ታገኛላችሁ። በጣም የምጠቀመው ባይዘይ በጣም የምጠቀመው አንደኛ ወንዳ ሼር ዲሞ ክሬተር ነው። ይሄ ፓርት ቱ ነው ማለት ነው። ፓርት ቱ ነው። ፓርት ዋን ደግሞ የምጠቀመው ወንደር ሼር ዲሞ ክሬተር ነው ማለት ነው። እርሱ ደግሞ እንዴት እንደምትጠቀሙ በጣም ገራሚ ነው። ግን ሎጎ አለ። ሎጎ ካልተመቻችሁ ይህንን መጠቀም ትችላላችሁ። ሪከርድ ቪዲዮ አለ። ሶሪ ኮፒራይት ስለምለኝ ነው። በዚህ መልኩ እንትን ትላላችሁ። አሁን ለምሳሌ ስታርት ሪከርድ ካለኩ ቪዲዮ ሪከርድ ስለሆነ ሊያጨናንቅ ሊያበላሽብን ይችላል። ለዛ ነው በቃ በዚህ መልኩ ቻናላችንን አሁኑኑ ጣጣጣጣጣ ማድረጋችን እንዳርሱ ኢሻራ ነባሬሌ ነባሬሌ ቲዩብ ቲዩ ነባሬሌ ቻ ነባሬሌ ቻ ይባላል። ቻናላችንን አሁኑኑ ሰብስክራይብ አሁን ስራችን መጥተናል። አሁን ለምሳሌ አድ ፎልደር ሪከርድ ስክሪን ካስትስ ብዙ ነገር አለን። እናንተ ሞክሩት። በዋናነት የእናንተ ስራ መሞከር። በፓርት ስሪ እንዴት ማውረድ እንደሚችል አሳያቸዋል። ከእናንተ እስከዚያው የሚጠበቀው ቻናላችን ሰብስክራይብ፣ ሼር፣ ኮመንት ማድረጋችን በጣም ከልብ አመሰግናለሁ። ይህ ቻናል ነባ ሪሌ ቲዩብ ይባላል። አሁኑኑ ሰብስክራይብ አድርጉት። ይሄኛው ቀረ። ይህንን እንዲሁ መደለት ያስፈልጋል። ቀረ ኬኒ ማስተር ቀረ። በኮምፒውተር ኬኒ ማስተር ቀረ። አሁን የሚፈልገው ሞቫቪ ቪዲዮ ኤዲተር በኮምፒውተር ያስፈልጋል። በኮምፒውተር ወደ ስልክ እያስተላለፋችሁ ምናምን መጨናነቅ ቀረ ማለት ነው። በጣም ከልብ አመሰግናለሁ። ይህ ቻናል ነባ ሪሌ ቲዩብ ይባላል። አሁኑኑ ሰብስክራይብ አድርጉት። ናው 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 ናው